አንዲት ፈረንጅ አርፋለች አሉ እና ካትሪን ትባላለች እንዴ ወዴት ናት ጋሽ አለ እዚህ በዛ ጋር እሷ ታረን How are you? Catherine? Yes, Catherine. My name is Jalarke. Okay. Welcome to Ethiopia. Tashala friend. Tashala friend, yes, I understand. Jalarke. Okay. Tashala. አገሬ ላይ ይሆን
እንዴ ጥቦ ፋንቸው ሻክ አርገ ባይነስ ጃዱለቱ አቆልጥሙ አቀረበ ቆየ አዲያ ምን ችግር የለም ካፍኒየ ሀኛ ሁን አበሻ ምግብ ቤት ኦኬ አበሻ ባህል ምግብ ቤት አለ ከዛ ይፈልክሽ መርጠሽ ትበያለሽ ምን ምን አለ መሰለሽ ክትፎ አለ ኦኬ ክትፎ አለ ትሪፕ አለ ኦኬ ምላስና ሰንበር ሀ ምላስ ምላስና ሰንበር አዎ ምላስና ሰንበር አለ ዲታል አይነት ምግብ መሰለሽ ዶሮ ወጥ ኦኬ ዶሮ ወጥ አለ ኦኬ ኦኬ እኔ ዶሮ ወጥ መብላት ይፈልጋለሁ አጀ ፈልጊ ፈረሰኛ ፈልጊ መላላጫ ረሞልፋ ዶሮ ወጥ እኔ ደበልከ በፊት ኢትዮጵያ ውስጥ መጣው ጊዜ ዶሮ ወጥ በላው ዶሮ ወጥ ዶሮ ወጥን በልተሻል ያንዴ በፊት አዳኔ ብቻ ነኝ እኮ የቀረሁት ዶሮ ወጥ በጣም ቆንጆ ናሽናል ፉድ በጣም ቆንጆ ጌታ ችግር አለ በጣም ችግር አለ ምንድነው በርበሬ በጣም ያቃጥላል እኔ ልቃጠል እኔ ልቃጠል እኔ ልቃጠል ፍቅርሽ ምንድነው የሚያቃጥለው እሺ ፖላ ምን ይባላል እንደዚህ ሃኒ በተምታሎ አሜ ባርስ ባርስ ወላ ኢታች አታን የማርጠኝ ዊ ካትሪን የማርጠኝ ዊ ጅስኛ ሞቃል አረገኛ ያተኩሳል እንዴ ታቀሽ ምርጃ ማለት ነው ኮራ እየጠጅ ጥሩ ነው ግጭ ወላ እሱ ጠጣው ለከ ትጂ በጣም ቆንጆ ግን ወላ ቀስ በቀስ እራሴ ኦ ወላ ራሴ አዙር እኔ ነኝ አዙር እኔ ነኝ አዙር እኔ ነኝ አዙር እሺ ሄድኩ ወደ አልገርኮ እንዴት መስላለው አልጋ እንዴት ሆነ አላውቅም እንደዚህ አልጋ ላይ ተዘረረ እኔ ልዘረ እኔ ልዘረ እኔ ነው ሀልዩሽ ልንጋለ እንደዚህ ያው በጣም ከበደ ታክ ምን ነው ጌትዬ ምን አለ እንዴ ይዛችን ቀር እንዴ አልጋውን ባረክ እንዴ ፍራሹን ባረገ አረ ብድሩሱን ባረገ እኔ ልብሁ ማቆ አይደ ጋድሪን እንጂ አይዞሽ መቼም እንግዲህ አሁን ይሁን ለማዝናናት አይደለ እንትን የባህል ምሽት ሙዚቃ አይደል ኦኬ እዛ ይሽላል ይሄ መሰንቆ ታጫለሽ አዊ መሰንቆ አለ ከዛ እና ለምንሽ ካሳነሽ የሚዘፍኑበት ከዛው ስለሻለሁ በቃ ስትዝናኝ ታመሻለሽ ኦኬ አይዞሽ ኦኬ ከነኔ የኢትዮጵያ ጋር በፊት መጣው ጊዜ እዚ የባህል ሙዚቃ በጣም ወካል ሙዚቃን ታውቂያለሽ ወካል እንዴት ሲትዩ መንከራ እኔ ብቻ ነኝ በቀራ እኔ በጣም ወካል ነው እንትዚ በጣም ወካል ነው እስቲ ምን ምን ይደረግ ኮሜ ወላ ተዘታ አምባሳደር በቴ ጋን የተዘታ ዘፈን በጣም ቆንጆ ፍቅር ተዘታ አምጥቻለሽ ፍቅር በጣም ፍቅር ፍቅር አቤት አቤት ፍቅር ስታሞቃለች ግዜ አረ እንደ ፍቅር አው ፍቅር እኮ ማለት ነው እኮ እንግዲህ እጅት ስለቴን ሰማት አው ይኸው እንግዲህ እጥፍጥፍ አድርጌ ቢወርቅ ጫንጥረውን አቀርባት ዘፈናለሁ ኮሜ ኦኬ ቆይ ትንሽ አስተውሰው ቀስ በቀስ ቆይ አሸክ ቢባየው ሰማይ ተሰንጥቆ አቆልቁዬ ባየው የደም ልጅ ተቻኮ ዙሪያ ዙሪያ ገደል ምትም ተመያ ዛንዶ አሁን ምን ይኮናል የሰው ሽጋ ወደ አበቃ እንዲሁ ኩኩ ዘመዶች እንዲቋም እንዲ ነው ወደኩህ ነው የሰው ሽጋ እዚህ ወርቅ ብልጭ አርኩላል ወደ ልጅ ማለት ስለት የሰመረ እዚህ እንደዚህ እኔ ብዙ ካለኝ ካትሪንዬ እኔም እኮ ዘፈን እናንተን እኮ እችላለሁ ዳንስ ቤቢ ከሞን ወይ ጠፍተሽ ከረምሽ አይነት ነገር አለ አይ ላቭ ዩ ሞር ዛን አይ ካን ሴይ እሰይ የሌላ አለ ኪኔ እንቁላል ቀስ በቀስ ባግሩ ይሄዳል የለም ካትሪን ይራፈጣነ አረ ተሽከረከረ የኔ አንቺ ፍቅር ጧዛ አረ ወጣ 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 ካትሪን ልጅ ፈጥና ምኑን ቀስ በቀስ ፈጥና ልጅ ደበልኪ ወይዬ
አንተ በጣም ጎበዝ በጣም የኛ ሀገር ደስ በጣም ቆንጆ አንበሳ ነው ጎበዝ ነው እኮ እኔ መለዚ በፊት እዚህ ሀገር ብዙ ጊዜ መጣሁ ጎንደር ብቻ ይከራለሁ አሁን አንድ ሌላ በፊት የትምርኩት አለ ትሪት መሳሌ የለም የለም እንደው ካትሪንዬ እንደው ተረት ማያስፈልገው ምሳሌ ማያስፈልገው እንደው ዙሪያ ጥምጥም ማሪ ምን ያደርግልሻል ወዳለው ነው ወድሻለሁኝ በቃ ተዋደድን ተሻለ ዘርህን ይባርክ ይኸው መቀናጆ ላመጣህል ላክል የትሪት ምሳሌ እንዴት መስላለሁ ለምሳሌ በ በኢትዮጵያ እንደዚህ አንድ ሰው እንደዚህ በድንገት እንደዚህ ነካለው ምን ይባላል? በድንገት ዊ በድንገት ዊ ነው ዊ ደነግጥ ዊ ማለት እንደሱ በፈረንሳይ ዊ ማለት አዎ ማለት አዎ ማለት አዎ ተርት ምሳሌ ኮሜን ሰባ የፈረንሳይ ቋንቋ የማላካውኒ ዊ ዊ አሳኘችው ሴቷ ልጅ ዋንዱ ነ እንደዚህ እንደዚህ ትርፍ ይሰለ ምን ta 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 ta